ሰላም ሰላም ቤተሰቦች እንዴት ናችሁ? ዌልካም ቱ ኤቲአር ዮ አኔ አሴሪ ዛሬ እንደተለመደው እናንተን ፈታ ዘና ግርም ለማድረግ ቦታችን ላይ ተቀምጠናል። እንግዲህ በዛሬው ቪዲዮአችን ላይ እናንተን ምንንም ፈታ ዘና ያደርጋሉ ተብሎ ይታሰቡ እንዲሁም ደግሞ ያስገርማሉ ያስደስታሉ የተባሉ ቪዲዮዎች አሉ። እነሱ ተልከውልኛል። እነሱን ይያየን አብረን ፈታ ዘና እንላለን። በሚያስደስቱት እንደስታለን፣ በሚያናዱት እናዳለን። መቀጥቀጥ ያለባቸውን ደግሞ እንቀጠቅጣለን። ጋይስ እንቀጠቅጣቸዋለን። በቃ ብዙ ነው እናማው፣ ብዙ ነው እንከተከተው ዛሬ። ሶ እስከ መጨረሻው አብራችሁን ቆዩ። ከዛ በፊት እንደዚህ ቻናል አዲስ የሆናችሁ አሁን ሰብስክራይብ አዲስ የሆናችሁ ሰዎች ሰብስክራይብ ማድረግ እንዳትረሱ። እንዲሁም ደግሞ እስከዛሬ ድረስ ቪዲዮአችንን እያያያችሁ ሰብስክራይብ ያደረጋችሁ መስሏችሁ ግን ያላደረጋችሁ እስቲ ተመልከቱት። አንድ 5 ሴኮንድ ወስዳችሁ እዩት። አላረጋችሁማ። ስለዚህ ሰብስክራይብ አድርጉ። ምን ተጠብቃላችሁ? ብዙዎቻችሁ ቪዲዮ ቶሎ ቶሎ አትለቅም እናም ትሉኛላችሁ። እኔ ግን ቶሎ ቶሎ እየለቀኩኝ ነው። የማይደርሳችሁ ሰብስክራይብ ስላላደረጋችሁ ነው። ሰብስክራይብ ያደረጋችሁ የደውል ምልክቷን ወደ ኦል በመቀየር ሁሉ ጊዜ መለቃችሁ ቪዲዮዎች ኖቲፊኬሽን ይደርሳችሁ ማድረግ ትችላላችሁ። እንዲሁም ቤተሰቦች ሐሳብ አስተያየታችሁን ኮሜንት ላይ ያስቀምጣችሁ ለይ ቪዲዮ ላይክ ያደረጋችሁ ወደ ዛሬ ቪዲዮ እንሄዳለን። በዛሬ ቪዲዮአችን ላይ እንግዲህ በጣም ብዙዎቻችን የምንወደው ተወዳጁ አርቲስት ነጻነት ወርቅነህ ወደ ስራ ተመልሷል። እንዲሁም ደግሞ ወደ ስራ ከተመለሰ በኋላ ብዙ የገጠሙትን የተናገራቸው ነገሮች አሉ። እነሱ ምንድናቸው የሚሉትን ነገሮች አብረን ምን ይሆናል ማለት ነው። ወደ ቪዲዮ አንድ አርጋቸው ስለሚባል ስም እንዴት እንደመጣ ተቀለሽ? ለመሆኑ ይሄ ፖድካስት እኔ ጋይስ በቃ ሽንት ነው የሚያደርገኝ። እስቲ አንድ አርጋቸው ወይ አንድ አርጌ በእውነተኛ ታሪክ ላይ ተመሰረተ ነው። አንድ አርጌ እንዴት ነው ቁጭ ብለና እንዴት ነው ግን ይሄ ስም ይወጣልክ ምናምን አሉት። አንድ አርጌ የሚባል ጓደኛዬ የድሮ ሰው ነሽ? አይደለሁም። አሁን በዚህ ዘመን እኮ ነው የምልሽ እኮ። እንዴት ነው እስቲ ስም ይሄ ወጣው? አንድ ሁለት ነገር አጫውተን ስንለው እናትና አባቱ በፍቅር ህይወታቸው እያሉ በቃ አልፈልግሽ ምናምን ተባብለው ጨርሰው አጋጣሚ ፕሪግናንሲ ሀፕን ያደርጋል። ሴቷ ላይ መቼ ወንዶ ያደርግ ሀፕን አድርጎ ሄዳ እናትየው ትነግረዋለች። በቃ እንደዚህ እንደዚህ ስለሆነ ግዴታ አንድ ላይ መሆን አለብን ምናምን ምናምን ትለዋለች። ከዛ ረን ያልፈልግ ምናምን ምናምን ተባለ። ግዴታ ስለነበረ ስላረገዘች ተጋብተው በጣም መጀመሪያ አንድ ላይ መሆን አይፈልጉም ማለት አይፈልጉም። አጋጣሚ እኮ ነው። ኦኬ አጋጣሚ እኮ ነው የተፈጠረው። ከዛ አይፈልጋትም በቃ እስከምትወልድበት ቀን ድረስ እየተገለማመጡ ሁላ አለ ሲነግረን፣ አንድ ቤት ውስጥ በቀኝና በግራ ነው በር ራሱ ያለው። አሰርተው እሱ በግራ ይሆን እሷ በቀኝ ትወጣለች። ተገናኝተው አያውቁም። ቤት ውስጥ አንዳንዴ ነው ሰላም ራሱ የሚባባል። እርጉዞና 9 ወር ሞላት። ማይደርስ የለም። የወለደች ቀን ልጁን እንዳየው አለቀሰ። ተላቀሱ። በትዳር አንድ ላይ ሆነ። እውነት ከዛስ ማን ተባለ? አንድ አርጋቸው አንቺ አንድ አርጌ አበደ ነው። አዎ ለዛ ነው ለካ ብሎ ነገረን። አሁን ግን ሰው ምንድነው የሚመስለው? የድሮ ስም አርጎ ነው የሚያስበው። አንድ አርጋቸው አንድ አርጋቸው አይመስለኝም። አንድ አርጋቸው እኮ ነው ስሙ። የእናንተ ከፋ ይመቻችሁ። ብቻ ቀጥሉበት። የምር አሪፍ ክሬቲቪቲ ነው። እንዴት ነው አንድ አርጋቸው የምትባል ተመልካቻችን ካለ በዚህ ነገር ትስማማለህ ነው ወይስ? ብዙዎቻችን የስማችንን ትርጉም አናውቀውም። ጀስት በቃ ልክ ልጅ ሲወለድ ምናምን ነገር ብዙ ሰው ቤተሰብ ይሄ ስም ያምራል ምናምን ብሎ ይሰጣል። አንዳንድ ሰው ደግሞ በስትክክል ምክንያታዊ አድርጎ ይሄ ነገር ስም ከዚህ ከህይወታችን ጋር ይሄዳል ምናምን ነገር ተብሎ ትርጉም ያለው ሰው ሊሰጥ ይችላል። እና እስቲ እናንተ አሁን የያዛችሁት ስም ለምን እንደወጣላችሁ እና ትርጉሙ ምን እንደሆነ ለምን እንደዛ እንደተባላችሁ የተሰጣችሁ ስም እንደተሰጣችሁ ኮሜንት ላይ ጻፉልኝ። በአጠር አድርጋችሁ ከአንድ ቪዲዮ በኋላ እሱን እያነበብን ትንሽ የምንጨዋወትበት ይሆናል ማለት ነው። ውብ ስነ ምግባር ከመልክ ይበልጣል ይላል። ይኸውልሽ እህቴ፣ መልክሽ ወደ ባልሽ ቤት ቢያመጣሽም ጸባይሽ ግን ሊመልስ ይችላል ወደ አባትሽ ቤት። ጸባይሽ ላይ ድከሚ ጋይስ። እውነት ነው። ሴቶች ልብ በሉ። አንዳንድ ሴቶች ማለት ነው በመልካችሁ ተማምናችሁ ምናምን ነገር እኔማ ባል አላጣም ምናምን ብላችሁ ዘው ብላችሁ ብትገቡ ማለት ነው በኋላ ጸባይሽ ይመልስሻል ወደ አባትሽ ቤት። አንተ እንዴት አስበህ ነው? አናውቅም። ወይኔ ብሎ ይመች ሴት ሲያየ የሚረሳክ ጀለስክ ይላል። አቤኒ ግን በጣም ነው የጠፋው። ያኔ ግን እናት ምንም አላለችም እስር ቤት። የዛኔ ማዘር ማለት ነው ብታይ እንዴት እንዳለ እና አሉ እንዲህ አይነት ሰዎች የሚያወሩት ሁላ የሚጠፋቸው። ፖይንት ኦፍ ቪው ዩ ሀቭ ታናሽ ወንድም
እንቁላል ራስ ደስ ይላል። ባይ ዘ ወይ የተና የውድም ማለት ይሄ ልፊያ ትግል ጭቅጭቅ ነው። በጣም ሞዶ ነገር ነው በጣም ማለት ነው። እርግጠኛ ነኝ ብዙ ቻው ተወዱታላችሁ። ምንም መዛዛግ ቢኖርም ተወዱታላችሁ። ዶላር ዛሬ 70 ብር ገባ ነገ 80 ብር ገባ። ምን ጭቅጭቁ እንደታ ወደ ሶሉሽን መግባት ላይ አይደለም። ሶሉሽኑ ምንድነው? አለ ለስ ተጋለ 195 ኢትዮጵያ ህዝብ ስንት ነው? 120 ስንት ይደርስባችኋል ቢከፋፈሉ? 600 ሺህ ሰው ታዲያ ሀበት ሶሉሽን እናንተም ባላቅ ቤት እንደደረሳችሁ እና 599999 ሰዎች እናት ሀገር አሜሪካ ደርሳለች። አሁን የት እንደሰባሰብ ነው ወይስ ከነ ከቤታችን ነው ይወስዱ? እንደዛ ይሻላል ብሎ ይሻላል። ፈቃደኛ ናቸው ወይ ሶሉሽኑ አንተ አመጣህ? አሁን እነሱ ፈቃደኛ ናቸው ወይ ለዛ ነገር ይቀበሏል? ወይኔ ልጅ ሙታ አራው ወይ እንዴ ለፍቺው ደወልኩት እንዴ ያቆሽብኛል በጫማ ላይ የገባ በለግረን ታስ ወደዛ ይሄው ለሌላ ቀን ጫማ ነው ልቀገባሽ እሺ ታዘነልኝ ብለስ ጠብቅ ልቀኛው ጀለስ ፓርት 2 ይፍቅር ወይ በረደ ጃኬት እስጠኝ። ለምን ጠይቀልሽ? እኔ አይደል ጃኬት ስጣት በርዷታል። በኔ ጃኬት ነው እንዴ? ምን ይላል? ምን ቤት ነው የምታሳጠው አንተ ልጅ? አበዛው። እንዴ ለራስ ራስ ቀላል አይፈራም። ማታ ማታ ነኝ የምሸኘው። ለራስ ራስ ሄዶ አያውቅም መንገድ ላይ። እሺ እኔ ነኝ የምሸኘው። ወይ ቆይ ግን አንተ መች ነው ስፖርት የምትሰራው? ኧረ ስራ አለው እኮ ላሳይሽ። ይሄ ምቀኝነት እኮ አይደለም ብሩ፣ ምቀኝነት አይደለም ሚስትህን መመኘት ነው። ስለዚህ እንዲህ አይነት ሰው ማለት ነው ማባረር ብቻ። እንዴት አታረግም እንዴ ያለ እሷ ትንቀሳቀስ? ይሄን ነገር አስባችሁ ታውቃላችሁ? የቀለበት ጣት ይሄኛው ጣት ለምን ተመረጠ? የተመረጠበት ምክንያት እኔ አሁን እነግራችኋለሁ። እጃችሁን እንደዚህ አድርጉ፣ የማልጣት ጥፍት አድርጉና ከዛ በኋላ እንደዚህ ታገጣጥሙታላችሁ ማለት ነው። ከዛ ይሄኛው የሚመሰለው በቤተሰብ ነው፣ ይሄኛው ደግሞ በጓደኛ ነው። ይሄ ማልጣት ደግሞ ከትዳር በፊት የሚገኝ ባል ወይም ደግሞ ሚስት ሲሆን፣ ይሄኛው ደግሞ ማርያም ጣት ደግሞ በልጆች ነው። እና ሁሉንም ቼክ ስታደርጉ ትለያያላችሁ። ነገር ግን ከትዳር አጋራችሁ ጋር ጀስ ለመለያየት እንኳን ብትሞክሩ እዚህ ጋር በጭራሽ አይለያይም። እና ብዙ ሰው ግን የሚመስለው ይሄኛው ጣት ከልብ ጋር የተያያዘ ምናምን ፌክ ነው። ያ ሁሉ ነገር ፌክ ነው። ሪሉ ግን ይሄ ነው። እኔም የሰማሁት ከአባቶቻችን ነው። እንዴ ይሄማ አይሆንም። እሺ ቆይ ኦኬ። እሺ ይሄ ሞከርኩት ያ እንትን ይሄም ኦኬ ኦኬ። ይሄኛውም እሺ። ይሄኛው ደግሞ ከጓደኛ ብላል። እሺ እውነት ነው። ይሄኛው አንተ ማላቀቅ ይከብዳል። ግን እንዴት ነው ቤተሰብ ይበተናል ይለያያል አልክ? እዚህ ጋር ማርያም ጣት ነው። ኦኬ እሺ፣ ይሄም የሆነ ነገር ትርጉም አለው። እንዴት ነው አሁን ላይ ትዳር መበተን ትዳር መፋታት አይበልጥም? እንደተባለው እንደ ትርጉሙ አይሰራም እውነት ለመናገር ማለት ነው። ምክንያቱም እንደውም አሁን ላይ ትዳር በጣም እየተፋታ ነው፣ በጣም ይበዛልና እንዴት ነው አይገልጸውም ለማለት ያክል ነው። ከእንደዚህ አይነት ልጅ ይሰውራችሁ። አማማብርቂ እናቴ እማማ ብርቂ ጋር ሂድ፣ እኔ እስክመጣ አለች። ና ግባ። ታዲያ ማን ከለከለክ? እኔ ግን እዚህ መምጣት አልፈልግም ነበረ፣ ያስጠሉኛል። ታዲያ ለምን መጣክ? ማን ለመነክ? ፊቶት ያስፈራኛል፣ በህልም ይመጣብኛል፣ አንዳንዴ ደግሞ ይሸተኛል። እዚህ ይሸታል ደግሞ ቅማል ያለበት ጸጉሮትን ሲያኩቻል ባለፈው እንደዚህ ያከብኩ ጸጉሩ ተረቀረ እንዱ እንደዚህ ሲገሉ አይቼው። አንተ ልጅ ቡዳ በኋላ ረግም ካለው እሺ፣ ቅማል አለበት ይላል እንዴ? ምን ይመስላል? ለመጣ ታዲያ እኮ መጀመሪያም እናቴ እዛ አትሂድ ቡዳ ነው ማለት ይላሉ ካለ ብለውኛል። ደግሞ እናቴ መመበቂ ከኋላቸው ጓሯቸው ላይ እባብ አለ። እኔና አባቴ ከምንጣላ ጠንቁላብናለች። እኔ ምን ልጠቀም ነው? አባትና እናት እንዲፋቱ መጠነቁለው ይነጣ
ታዊ ቆጮታል እኛ ቤት ሲመጡን ማስወጣታሉ እንደው ማቀል ቆይ ሆና ተነ ይሰውራች ከእንደዚህ አይነት ልጅ ያየውን የሰማውን ነገር እየመጣ ፊት በልጅ ፊት ብዙ ነገር አታውሩ ይባላል ለዛ ነው ቤካ ወይ እስኪ አናጅኝና ይሄን 50 ብር ልስጥሽ አንደኛ 50 ብር ልስጥ ከየትኛው ፓርክ ነው ያመጣው እንዴ ምን ሆነክ ነው ግዲ ለምን 50 ብር አንተ አንደኛ የምትለው እንደው ማን ታነደኛ እኔ ጨምሬ በሰው ልስጥ የምር ምን አባ ነው ምን ለፈለፈው አረ ወንድም ይርከ ሄዳ ተመስገብ ያውን ይበዘገው እንደው አንተ በቃ ይቀራል አፍናት አይክ ስም ልጅ ገረንቋታ አንተ ያናደድከኝ ነው ምን አባ ነው ያናደድከኝ ነው ያኛው ተሳካለት no no way guys no he if death no guys oh coisa boa ligado meu filho Jota! ከሰራው ስራ ይበልጥ ማለት ነው። አሳሳውቅ በጣም ነው የሚያናደው። አናታን ሁለተኛ አንተ ልጅ ወጥ ሁለተኛ ምን አግ ነው የምትኛት? ምን አግ ነው የምትኝ? ሁለተኛ አንተ ልጅ ወጥ ሁለተኛ ከተማው ለማ እኔ ንይታሽ ሄድኩ ታራለን እንደ ግዴታ እንደ ሰራ መዳለት አይረጭም ምናምን እንደሚለው አይረጭም አይነካም አይደስስም ማለት ነበር አለበት ብስክሌት ናሽ አለበትኩም እኮ እኔ ያራልን እና አግረም አይነካ አናት ገብታለሁ ደግሞ ሲጨመር እንደኛው በቫር ታይቷል ጭንቅላት ገብቷል ግማሹ ምን ላኩ ተመጥሪ ምን አይነት ነው ሁለተኛ አንተም ከጂዋል የትም ማዲዱ የትም ኮብልስቶን ወካለጋ እንደበለክ ስለነ ወስጥቱን ባትቦስት አትይም ባትቦስት ሁለት ጂ ብር ተቀጥቶ ነው የሳይክል መንገድ ረክቶ ከባዱ ነው አለኮ አሁን ጋይስ ሸገር በሸገር ኮሪደር ይላል ወይ ዋሱ ጋይስ ወይ ወይ ለብራቺ እንጂ Oh my god guys Jesus that was crazy man guys እንግዲ ሳሞኑን ሸገር በኮሪደር ልማት ምክንያት እንግዲ እየሸበረቀች እንደነበር ብዙ ታውቁታላችሁ ነገር ግን ችግር ይዞ መጣ ችግር የይረሰ ስለነበረ እየተሰራ የነበረ ሁሉም ነገር ምን አመጣ ትቦች ተደፈኑ ዘናም ሲዘንብናት አስፓልቱ በሙሉ ኮሪደሩ በሙሉ ሳይቀር ያው እንደዚህ ጎርፍ ገባ የሱ ሳይንስ የ19 ሚሊዮን ብር መኪና ሰሩላ ባስ ውስጥ እጭክ ኢማጅን ምን ያህል ብዙ እንደሆነ ጎርፍ ይሄው ምንን ያሳያል ጋይስ ከላይ ብቻ ለፍጥነት ተብሎ እንዲያምር ተብሎ የተሰራ ነገር ነው እንጂ ትቦች ላይ ከስር ምናምን ነገር ያሉት ነገሮች ላይ በደንብ እንዳልታሰበበት እና ጥንቃቄ እንዳልተደረገበት ያሳያል ማለት ነው። ፖለቲካ አውራ ደሞ እንዳትሉኝ ጋይስ ኤ ፖለቲካ አይደለም ሪያሊቲ ዘመን አመጣሽ ችግሮች ዘመን አመጣሽ መፍትሄ ያስፈልጋቸዋል እሺ አሎ አብራዘር በቴሌግራም የደወልኩልሽ ስልካችን እንዳይጠለፍ ነው እሺ ነገ ባንኩን ዘርፈዋለን እሺ ካሜራ ምናምን ይዘና እንዴ ካሜራ ደሞ ምን ይሰራል ያው ከተያዘን ፕራንክ ነው እንድንላቸው ነው አንተ ከዳለ እኔ ኩሌ ላይ ሌቭል ይጃሉ ይከባር ነው ኖ ይከባር ወርሴን ካለከሉ ይሄ ወይ ያጉቲ ለማሩሙት እኔ ያጉቲ በቃ ሁላችሁማ እንደዛ ተባለ ወደ ንብረት ክፍፍል እንገባ ነው ወደ ንብረት ክፍፍል ስንገባ ወረቀቱ ላይ ሰፈረው እንዳለም ተግባራይ ምን አደርገው ሁላችሁ ወረቀቱ ላይ በሰፈረው መሰረት ቤቴን መኪኔን ንብረቴን አንድም ሳይቀር ለልጅ ለቃላብ ብሎ ፊርማውን አኑሯል ቃላማ ነው ወንድም ነው አ የሱንቱ የኔን ንገሪ
ለልጄ ለኤልያስ በጣም ለምወደው ልጄ አለ የሥራ ሞራሉን አይቼ ሁለት ስንኝ ሞቲቬት የሚያደርገው ጽሑፍ ጽፌልታለሁ። እሱን አንብበው ይለወጥ። እሱን አንብበው ሞቲቬት ሞቲቬት ለቀብሩ አንብቡለት። ለኔ ምን ይጠቅመኛል? ምን ማለት ለኔ ምን ይጠቅመኛል? ሞቲቬት ይቀልዳሉ እንዴ? ፈጣሪ ሆይ አንዲያንሳው ይሙትቻ አንዲያንሳው ሰድቤ ይሙት። ሞቲቬት አንተ ሲጀመር ማን ነው ንብረት ተቀባይ ያደረገ? ማን ያደረገ? ህግ ነው። መለቶ ነው። አሁን ነው ሞት። አሁን ነው ማለክስልኝ። እሺ አንተ ጎረምሳ ዛሬም ትበላለህ አይደል? አይዞሽ። እሺ ምን ነው? ለምን አይዞሽ አልኩ? ምን ሰማ? ምን ሰማ? ምን ደይ ሰማ? እናቴ እንዳለች ማለት ነው። እሺ ባለ ወጣቼ ይፈልግልኝ ላትና ወይ ጉድ ሁሉም እኮ ያው ናቸው። ሁሉም ያው ናቸው እኮ አስመሰኝ ውሸታሞች ተሰቃዩ። ሁሉም ተው። እሺ ለማንኛውም ደህና ነኝ እኔ። እሺ ያለ ባል ይኖራል ከአባቱ ባሌ ሰፈር ነው ያለው። አሳክኝ እኮ ታዋቸው ባክ። እኔ ደህና ነኝ፣ ምንም አልሆንም። እሺ እሺ፣ አቅ ተው። እሺ እንደው አንተ ስታድግ ጠብቀና አንተን ነው ማገባህ። እሺ አንተን ቀሻ ቀልድ ነው። መቀኛ ሁላ ሙኩሉና ኩሱት ግድር የለው። ወዴት ነው ብራዘር? እንዴት ነው ጋሼ? ሰላም ነው? ዳይፍ እየሞከርኩ ሻወር ሚወስዱ ወጡ እንዴ? የት ነው ማቀኝ እንዴ? ማይክል ፊሊፕስ ባሪ ለኢትዮጵያ ወርቅ ማመጣሪ ልኮ በሻወር መተኩ ኤል ሀገር አቀፍ ወዳደራለው ምናምን እያለ የሰው ፓንት ያረቁት ነው ሊባል። አረ እኔ አለው ጋሽ እንዴ? ምን እሱ ብቻ ዋና ቻለው ብሎ አይደል የሮጦስ ገብቶ አረፋ ባረፋ ያደረገው ጋሽ ነው ያለው እኮ ካንዳ ለደ በደ ነው ያደረገው እኮ። አረ ጋሽ ነው ከፓሪስ ነው የመጣሁት ጋሽ ነው ያለው። ሻወሮ ታሪፍ ነው የቦታ ጥንድ ማጥያስ መስሎ ነው ያለው ያዘው ሻወር ቤት ያዘው። በእንደዚህ አይነት ጠባብ ቦታ ላይ እንዲመረራጣችሁ ጋይስ ተጫውቺ ይልክ። እሺ አንተ ተጫውት። ዛሬ ተጫውቺ በደምብ አሁን አንተ ሸሚዘኛ ሽንት ቤት ደርሼ ልምጣ? አብረን ሂደ። ኧረ አንቺ ዝምኝ፣ እኔ ደርሼ እመጣለሁ። እሺ መጣሁ። እሺ ተጫውቺ። ሄሎ ቡራ ወይዬ። ኧረ ችኳን ምላት አጣሁ በእናትህ። የት ሆነህ ነው የምታዋረኝ? አዎ ሽንት ቤት ሆኜ ነው። ምን ልበላት በእናትህ? ቆይ ኤርፖርት ምናምን ይዛል? አዎ ይዣለሁ። በቃ ኤርፖርቱን አገናኘውና አጠገቧ ሂድና በልምልህ እንትላለን። እሺ እላታለሁ። በቃ ኤርፖርትን አገናኝ። መጣሁ። ተጫውች በደምብ ሸና። ተጫውች ቆንጅዬ ነሽ በላት። ቆንጅዬ ነሽ ነሽ አቋምሽ ያምራል ምናምን በላት። አቋምሽ ምናምን ያምራል በጣም መልዕክት ተልኬ ሄድክ መሰለ እንዴ ብሮ? ጥሪ ወይስ ጥብስ? ጥሪ ወይስ ጥብስ? ጥብስ ጥብስ ነው። ታዲያ ምን ጥሪ? አንተ ኮሶ አሙት ይሁን ዚማ ጥሩ አላረክም። በሞራላችን ነው እንትን ያልኩ የተራመድከውና እንገናኝ ብሮ፣ እንገናኝ እኔ አንተን ማለት ነው አስሬ ጥሬ ካላበለው
ተንኮለኛ ጀለስ ሲኖርህ እንዳትደፋ ተውለይ ተንኮል ሰራለስ ሰውላይ ተንኮል ሰራለው እንዳትደፋ አሉ እንደ አይነት ምች ጀለሶች አሉ ከሴት ጋር ስታወሩ ጠብቀው አጉል ነገር ነው ዩ እንዴ እኛ ቆመን እንቀር እንዴ እናንተ ሲባል ያመጣ ማሽ አጀሪ ምን ሊያርግ ነው ስፖኪዮ ዩ ጋይስ አሳሱስ ካርባዝ ግን አይደለም ልጅ ወጣ ቲ ዘና ብሎ ሁላ ድንጋጤ የለም ጋይስ ሁለተኛው እንዲደግሞ ነው በዚህ መጣ አሚነግርበት ፍጥነት አይታችሁታል ስፒድ አለው በዛ ላይ ደግሞ ድፍረት አለው ጋይስ አኔ እኮ በጣም የሚገርመኝ ምንድነው ታቃላችሁ በጣም ብዙ ጊዜ ሶሻል ሚዲያዎች ላይ እንደዚህ አይነት ቪዲዮዎችን አያለሁ ሴኩሪቲ ካሜራዎች የቀረጿቸው እናምና እንዴት ነው የሆነ ወይ የሚቆጣጠር ሰው ብታደርጉ አሪፍ ነው ኮዛቸው ካሜራዎቹ ዝም ብሎ መቀመጣቸው እኮ ምንም ትርጉም የለውም አይደል ኦንላይን የሚከታተላችሁ ሰው ከሌለ አይደል ውጪ ላይ ሆናችሁ ጠብቁ አይባል ኦኬ ይሄን የሚያከል ቤት በርግጠኝነት ጥበቄ ኖሯላ ካሜራ መከታተዩን ጥበቀው ቤት ማድረግ ነው እኮ ቀላል ነው እና ምን ይያረክነው? አሁን ምን ይያረክነው? ወጥቼ ሰማዩን ይያየው ስላጅ ይያሰማ። ታቤት ማለም ይለማስመጣ? አረ ብቻሽ ነሽ? እና ልትቀርም? እሺ እሺ መጥ መጥ። ሄሎ። ወይ እንዳትመጣ እናት ያልተመለሰች መስል። እናቴ መጣች? በዝና ምን ታረግላችኋል እንዳንተ አይነት ቅንዴታ አምሶ ታዲያ አባትና ልጅ አተራማሽ ሲሆን ይላል አጎቴን ፈወቀው እንደ ልጄ እኮ ነው አባቴ እኮ ነው እናንተን አግዛ ተላልኩ ምን ዘራ ልጅ አባቴን ጠርተሽ ነው አጎቴ ነው የምትይኝ እንዴ ምንም ልጄ እኮ ነው በቅምጤ ቀልድ የለም እሺ ወይ ጉድ በፍቅር አምላክስም በእግሩ ምናምን እኔ ኮንፊደንስ ይመቸኛል እዚህ ሰውዬ ማለት ያብር እንዳንተ አይነት ኮንፊደንስ ቢኖረኝ እኔ የት በደረስኩ እንዳንተ አይነት የዓላማ ጽናት ቢኖረኝ ለመጥፎ ነገር ሆነ እንጂ እኮ ማለት ያስኩ የዓላማ ጽናት የሌለ ነው ጋይስ ኢማጂን እስቴቲንግ ሰው እንደዚህ የማይሆን ነገር ላይ እየዳከረ ጋይስ የምር ነው ምላችሁ እየለፈ ያለው ኢቭን ለማይሆን ነገር አይደለም ለሚሆን ነገር ራስ በጣም መስዋዕትነት መክፈል መድከም ራስ ይከብደናል አይደል ጀለስ ግን ይውላችሁ በባዶ እግሩ እንደዚህ ካባለብሶ ላይው ላይ ጠምጥሞ ምናምን ነገር ሲሽከረከር ይውላል በባዶ እግሩና ይሄን ጊዜ ይሄን ሞራልን የሚጠቅም ነገር ላይ ብታረጋው የት ደርሳለህ አስብበት ምን ያለሽ ነው ለምን ትቀዳለሽ ማፈቅዶልሽ ማለት ውሃ እኮ ነው ይፈሳል ሬሳ ማጠብ እንደምን ሎሽ ነው ጅባ ቀደሽ ምትቀዲ የቀደሽው አንቺ አይደል አንቺ ነው አየሁት ነው አመልክት ይሄ እኛ ቤት ፈርሶብን ነው የመጣ ነው ስንት 15 ነው ያለፈ ማን ነው ማመልክት አንቺ ደግሞ ፈሳም ስማ የጠፋውን የመጣ ወይ ወይ ምን ሆነ ነው ማለት ምንድን ነው ችግሩ ውሃ እንዴ እየፈሰሰ አይደል እንዴ ተሳሰብና የመተባበር ባህላችን እንደመመለስ በዚህ ጥቂት ነገር እንዲመደረረጉ ተገቢ ነው ብለ ታስባለህ እንዳታስብ እንዳታስብ ፈሶ ሜዳ ላይ ለሚቀር ውሃ ቀርታብ ተጠቀምስ አንተም የሚጎዳ ነገር እንደሌለ ታቃለህ አታቀማ አታቀም አጥፍታም ሆነ ህግ ያስከበርከ ሆነ ህግ በዚህ መልክ አይከበር ሰውን በመምታት ሰውን በመግፋት ቪዲዮስ መቅረጹ ለምን አስፈልገ ጀብድ መስራት ነው ወይስ ምንድነው እንግዲህ ምንም ማለት ፈጣሪ ሰላሙና መተባበራችን ይመጥስ አንይ ማለት የሆነ አንዳንድ ሰዎች ጥበታችሁ ማለት ዓለም ካላየልን ደሞ የምትሉት ኮንፊደንሳችሁ ማለት ነው በቃ መጥበባችሁና ተዝቅ ማለታችሁ ምናምን ዓለም ካላየልን ትላላችሁ ማለት እንደዚህ አይነት ደባሪ ስራ እየሰራ እንደዚህ አይነት በቃ ማይሆን ስራ እየሰራ ቪዲዮ ቀርጸ ደግሞ ሶሻል ሚዲያ ላይ ፖስት አድርጋለህ ምን አይነት ደደብነት ነው ብሩ ይሄ በጣም ክሬዚ የምሬ ነው ምላጭ እንዴ ውሃው የሚፈስ ነው አይደል እንዴ እየፈሰሰ ነው እዚች ጋር መሬት ላይ ወርዶ ምንም ጥቅም የለውም አይደል እንዴ ቀርታ ብትጠቀሙ ምንድነው ችግሩ እንዴ ራሷ አልበሳችሁ ራሷ አሁን ብላ አበላሽ ያደረገችው ነገር አይደል አንተንም የሚጎልበት አንተ ኪስም የሚቀንስበት ነገር ምንድነው የምር እንዴ ጋይ ሳር ያስብን
እያሰብን የምሬ ነው። ብቻ ጋይስ ይሄ አይደለም ባህላችን፣ ይሄ አይደለም ኢትዮጵያዊነታችን ጋይስ። እንዴ ብትችል እኮ ብሮ እዚች ጋር ስትቀዳ ማለት ነው እንደዚህ ከምትቸገሪ እኔ ከዚሁ ሰጂ ብለህ እኮ ካለህ ምናምን ነገር መስጠት ነው ያለብህ እንጂ በእንደዚህ አይነት መልኩ ትሪት አድርጎ በእንደዚህ አይነት መልኩ ማስተናገድ ይሄ ፌር አይደለም ብሮ። እና እያሰብን የምር ዘቢባ ለጌዲ ስትዘፍንለት ነው ገራገር ጌዲ አረዳ ሆዴ ነፍስ ነገር ገራገር ገራገር እንዴት አረክልኝ የመውደድ ነገር ገራገር ገራገር አንተባዩ በስቶ ልቤ ከሚቸገር ገራገር ገራገር ምን ነው ባወቀልኝ የኔን ደም ታገር ወደረገህን የፍቅር አድባር እያባበልኩት በሚልክራር ወያራዳ ጭንቀት ምንግዴ ስታሳየኝ አንተ መውደዴ ሆንከብኝና የማተው ሰው አለው ዱካህን ሳድን ሳስሰው ወያራዳን እያልኳችሬ ስታሳየን ጌድን ማፍቀሪ ደሳለ ዋው! በጣም ደስ የሚለው የምር እንዳከበሩ ፈጣሪ አክብርሽ። የምሬ ነው ብላችሁ ሁላችሁም እንደዚህ በሙያዎቻችሁ ምናምን ነገር ሰዎች ማስደሰት የምትችሉ እንደዚህ አይነት ሰዎች ምናምን ነገር ትንሽ እንክብካቤ ትንሽ ፍቅር ነው የሚፈልጉት እና ፍቅራችሁን እየሰጣችኋቸው ምናምን ነገር እንደሷ ሰፖርት ብታደርጉ ምናምን ነገር አሪፍ ነው ብዬ አስባለሁ። ችግር ብሮ እንዲህ አይደለም። በጣም ትዋደዳላችሁ፣ ቅርብ ናችሁ ምናምን ነገር በጣም ክሎዝ ነን ነው የእናንተ ሀሳብ። እና ግን መናቅ አይሆንብን ማለት ጣትህን እንደዚህ የፈለገ ብትዋደድ የፈለገ እንትን ብትባባል ጣትህን አውጥተህ ምናምን አፏ ስር እየሸጎርከው ሚዲያ ላይ አንተ ስትፖስተው ምናምን ይሄ ለእሷ ንቀት ነው። እህቴ አንቺም እንደዚህ ምናምን በዚህን ያህል ደረጃ ወርደሽ እንደዚህ ስለተደራረጋችሁ በጣም ፍቅረኛ መስሎን በጣም እንዋደዳለን በጣም እንትንላለን ብላችሁ አታስቡ። የምሬው ልትዋደዱ ትችላላችሁ፣ ግልጽ ልትሆኑ ትችላላችሁ። ግን እንደዚህ አይነት የማይመጥን ተራ የሆነ ነገር እየመጣ ሶሻል ሚዲያ ላይ ፖስት አታድርጉ። ምን እንዲሆንልህ ነው? እኔ ክብር እንደሌለህ ለእሷ ነው የሚያሳየው ብዬ ነው የማስበው። አንቺ እንዴት እንደተቀበልሽው አላውቅም። ነፂ ተመልሷል ይላል። እዚህ ጋ የ30 ሰከንድ ስለ ራሴ ልንገራችሁ። በተሰማችሁ ስሜት ሰዎች ብዙ ሰዎች ደውላችሁልኝ ነበረ። አመሰግናለሁ ስለ እኔ ጤንነት ስለተጨነቃችሁ። ስለሞቴም ያወጃችሁ አላችሁ። በቲክቶክ እና በፌስቡክ የቀብሩን ቦታ አልተናገራችሁም እና እሱ ይቀራችኋል እና ትንሽ ስነ ምግባር ባለው መልኩ ብንከባበር፣ ስራ ስለ ስራ ብንከባበር በጣም አሪፍ ነው። ታሟል ሲባል ሞተ፣ ሞቷል ሲባል ተቀበረ፣ ተቀበረ ሲባል ተነሳ። እነዚህ ወሬዎች ትንሽ ያስቸግራሉ። እኔ እዚህ ሳገለግላችሁ እኔ ነኝ፣ ለቤተሰቡ ግን ደግሞ በጣም አስፈላጊ ሰው ነኝ። እናንተ ለቤተሰባችሁ እንደምታስፈልጉት ሁሉ ማለት ነው። ስለዚህ የምትጽፉትን ጽሁፍ አስቸጋሪ ሊሆን ስለሚችል ጥንቃቄ አድርጉ። ዩ ጋይስ ያው ማለት የሆነ ደስ ይላል በጣም ነፂ እዚህ ጋር መጥቶ ማውራቱ ምናምን ክርስቶስን የምሬን ነው በጣም ደስ የሚለው። እና ግን የሆነ ስሜት የሌለበሸው ነገር ምንድን ነው ታውቃላችሁ? የሆነ እንዲህ አይደለም ነፂ የምናውቀው አይደለ ጋይስ፣ ቁም ነገር የምሬን ነው የምላችሁ። በእንደዚህ አይነት መልኩ አይደለም የምናውቀው። እና ፈጣሪ በቃ ጨርሶ ይማረ፣ በቃ እስከ መጨረሻው ፈጣሪ ጨርሶ ይማረ። የሆነ እኔ በቃ ደስ ያላለኝ ነገር ስላለ ነው ነፂ በእንደዚህ አይነት መልኩ አይደለም የምናውቀው፣ ሲያወራ ምን ሲል ምናምን እና ፈጣሪ ጨርሶ ይማረ። ይሄ እንዳለው ሶሻል ሚዲያ ላይ እየመጣችሁ አጉል የማይሆን ወሬ የምታወሩ ሰዎች፣ በቃ ያልተፈጠረ ነገር ተፈጠረ ብላችሁ የምታወሩ ሰዎች ምን ያህል የሰውን ስሜት እንደምትረብሹ የሰውን ሕይወት እንደምታበላሹ ይግባችሁ። አይታችኋል እንግዲህ ተመልከቱ። በቃ ነፂ ነው ሶሻል ሚዲያ ላይ በቃ ለእኛ አገልጋያችን ነው፣ እኛን የሚያዝናናን ሰው ነው። ለቤተሰቦቹ ግን እንዳለው ቤተሰብ ነው። እናንተ ሶሻል ሚዲያ ላይ እየመጣችሁ ፖስት የምታደርጉት ያልተፈጠረ ነገር ከራሱ አልፎ ከኛ አልፎ ከህዝቡ አልፎ ማለት ቤተሰብን ይጎዳል እና ቤተሰብ በዛ ጭንቀት ውስጥ እሱ እዛ ባለበት ሁኔታ ውስጥ
እዛ ህክምና ላይ ሆኖ እነሱ የሚጨነቁ ጭንቀት ሳይንስ አረፈ እንዲሆነ ምናም ተብሎ አጉል ወሬው ሲወሩ ምን ያህል ሊረበሽ እንደሚችል አስቡት ቤተሰብ ማለት ነውና የምትጽፉት ነገር አንዳንዴ ህሊና ይኖራችሁ ይሄ ነገር የምታርጉት ነገር በእናንተ ቤተሰብ ላይ ቢሆን ደስ ይላችኋል ወይ እሱን ከግምት ውስጥ አስገቡት ምናም ይሁን ብቻ ፈጣሪ እዚህ ጋር ስለቆመ ወደ ስራ ተመልሰ ስለአየንህም ነጽ በጣም ደስ ብሎኛል የምሬ ነው ብላችሁ በጣም ነው ማከብር በጣም ነው ወደው የምሬ ነው ብላችሁና ፈጣሪ ጨርሶ ይማረክ ይሄን ነው ልልምችለው ዮ ቤተሰብ የዛሬ ቪዲዮ ይሄን ይመስላል ቀጣይ ባህሪ ቪዲዮስ ከነገራይ እንግዲህ መልካም ጊዜ ይሁንላችሁ ለማለት ፈልጋለሁ